بدي انا وي ربنا يخاف على الناس وبرضه بكون متوفى توفى ኧረ ድረሱልን ወገኖቻችን ኢትዮጵያዎች ድረሱልን ድረሱልን ኧረ ወንድሞቻችን እዚህ ያለቁ ነው ድረሱልን ምን ነው ድረሱልን ኤምባሲዎቹ መጥተው መፍትሄ አልሰጡንም እዚህ መጥተው ሰው እንኳን ህክምና መውጣት አልቻለም ለህክምና ሰው ታሞ እንኳን በር ብንመታ ይሄው እየተደበደብን ነው እዚህ ድረሱልን ምሳ በልተው ነው እነዚህ ሶስት ሰዎች የሞቱት ወገኖቻችን ድረሱልን ኧረ መፍትሄ ስጡን ምን ነው Thank you.